የምትመለከቱት የሃይማኖት እውቀት ለሁሉም ዘኦርቶዶክስ ኦርቶዶክስ ሚዲያ ነው ማለወንድማችን ለዘማሬ አሬድ ዝማሬ መላእክትን ያሰማልን ዝማሬ መላእክትን ያሰማልን የአገልግሎት ዘመኑን እግዚአብሔር አመላክ ያስፋልን ከዚህ በመቀጠል መምህር ኃይለ ማርያም በመካከላችን ተገኝተዋል እሳቸው ያስተምሩናል መድረኩን ደሳቸው በስምአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ክቡር አባታችን መላከ ጸሀይ ቆሞስ አባተክል ሃይማኖት ሊቃውንተ ቤተ ክርስቲያን አበው ካህናት ዘማሪያን ዘማርያት እግዚአብሔር አምላክ በዚህ ሰዓት ለአምልኮት ለመስጋና በዚህ ቦታ የተገኛችሁ ሁላችሁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላሙ በህይወት ዘመናችን በስቶ ይኖር ዘንድ ሰላም እላችኋለሁ እንደምን አመሻችሁ እንደምን ዋላችሁ እንኳን አደረሳችሁ አደረሰን እሱ እንደወደደና እንደፈቀደልን ዛሬ የምንነጋገርበት የትምህርታችን መነሻ ሀሳብ በዚህ በትንቢተ ሚኬያስ ምዕራፍ ሰባት ቁጥር ሰባት ላይ እኔ ግን ወደ እግዚአብሔር እመለከታለሁ የሚል ሀያው ቃል መነሻ በማድረግ እንማማራለን ማለት ነው የዚህ መለኮታዊ ቃል አላማው የሰው ልጆች ሁሉ ወደ እግዚአብሔር መመልከት እርሱን ተስፋ ማድረግ እርሱን በጽናት መጠበቅ እንዳለባቸው የሚያበረታ የሚያስረዳ የሚያጸና መለኮታዊ ቃል ነው ይህንን ሀሳብ በመጀመሪያ የተናገረው ማን ነው ስንል ከነቢያቱ አንዱ የሆነው ነቢዩ ሚኬያስ በዘመኑ ለነበሩ ህዝበ ኢየሩሳሌም ህዝበ አይሁድ ቃሉን ተናግሮታል ቃሉን የተናገረበት ምክንያት ይህ ቃል በራሱ እግዚአብሔርን መመልከት እግዚአብሔርን ተስፋ ማድረግ የሚያመጣው በረከት የሚያመጣው ጸጋ ምን እንደሆነ ስለተረዳ በዚያን ዘመን ህዝቡ እግዚአብሔርን ስለረሱ ህዝቡ ጣዖትን ማምለክ ገንዘብ ስላደረጉ በሁሉም መንገድ እግዚአብሔር ተረስቶ ጣዖት ሲመለክ ይህ የእግዚአብሔር ሰው ተመለከተና ሁላችሁም ከእግዚአብሔር ብትርቁ ሁላችሁም የእግዚአብሔርን መንገድ ብትተው እኔ ግን ወደ ማን አለ ወደ እግዚአብሔር እንመለከታለሁ አለ በዘመናችን በህይወታችን ተስፋ አስቆራጭ ነገሮችን ስናይ በመከራና በሀዘን በደስታ ውስጥ ስንኖር ሁልጊዜ እግዚአብሔርን መመልከት እንዳለብን የሚያበስረን ህያው ቃል ነው ስለዚህ ወደ እግዚአብሔር እየተመለከተው አለ እግዚአብሔርን ተስፋ እያደረግኩ ወደ እግዚአብሔር እየተመለከትኩ በመጀመሪያ ሰውነኝና ነኝና እንኳን እግዚአብሔር ከወደቅኩበት ያነሳኛል አለ እግዚአብሔርን እየተመለከትኩ በወድቅ ማን ያነሳኛል አለ እግዚአብሔር ያነሳኛል አለ እመኒ ወደቁ እትነሳ በዓለም ስኖር መውደቅ ያለ ነው ሁሉም መንገድ ቀና መንገድ አይደለም ነገር ግን እግዚአብሔርን እየተመለከትኩ ከሆነ እግዚአብሔርን ተስፋ እያደረግኩ ከሆነ በእግዚአብሔር መንገድ ላይ ያለው እግዚአብሔርን እየጠበቅኩ ምናልባት ማዕበል ቢመጣ ምናልባት ጎርፍ ቢመጣ ምናልባት እግሬን የሚያሰነካክሉ እንቅፋቶች ቢመጡ እርሱን እየተመለከትኩ በወድቅ እንኳን እነሳለሁ አለ ለዚህ ነው በምዕራፍ ሰባት ቁጥር አንድ ጀምረን ስንመለከት እንዲህ ይላል የዛፍ ፍሬና የወይን ፍሬ ከተለቀሙ በኋላ እንደ ቀረው ቃርሚያ ሆኛለሁና ወዮልኝ ይላል እንግዲህ ቅዱሳን አባቶቻችን የራሳቸውን ኃጢአት የራሳቸውን በደል ብቻ ሳይሆን ስለ ወገናቸው ስለሚያዝኑ የዛፍ ፍሬና ወይን ከተለቀሙ በኋላ እንደቀረው ቀረው ቃርሚያ ሆኛለሁ መልካም ስራ በዚያን ዘመን የሚሰሩ ሰዎች ጥቂት ስለነበሩ መልካም ስራን ገንዘብ ያደረጉ ሰዎች በዚያን ዘመን እጅግ ያነሱ ስለነበሩ በቃርሚያ መስሎ ተናገረ እና መብል ለሚሆን ዘለላ ነብሴም የተመኘችው በመጀመሪያ የበሰለው በለስ የለም ደግ ሰው ከምድር ጠፍቷል በሰውን መካከል ቅን የለም ሁሉ ደምን ለማፍሰስ ያደባሉ ሰውም ሁሉ ወንድሙን በመረብ ለመያዝ ይከታተለዋል ይላል እንግዲህ ያ ዘመን እጅግ ተስፋ አስቆራጭ ዘመን ነበር ማለት ነው መልካም ሰው ከምድር የጠፋበት ልክ እንደዚህ እንደኛ ዘመን ማለት ነው ቅዱስ ዳዊት ስለ መልካም ሰብእና ሲናገር አድነኒ እግዚኦ እምብእሲ እኩ ይላል መልካም ሰው ከጠፋበት ክፉ ዘመን ክፉዎች ከበዙበት ከዚህ አይነት ዘመን ጠብቀኝ አድነኝ ይላል እንግዲህ በነቢዩ ሚካያስ በሚያስተምርበት ዘመን መልካም ሰው ስለጠፋ እኔ ብቻ እንኳን ብቀር አለ ሁሉም አሰትን ገንዘብ ቢያደርጉ ሁሉም ጣዖትን ቢያመልኩ ሁሉም ካንተ መንገድ ቢልቁ እኔ ግን ማንን እንመለከታለሁ አለ እግዚአብሔርን እንመለከታለሁ አለ እግዚአብሔርን እየተመለከትን እንድንበረታ ቸርነቱ ይርዳን እንግዲህ እግዚአብሔርን እየተመለከቱ ብዙዎች በወድቁ እንኳን ማናንስቷቸዋል እግዚአብሔር የሚያነሳ አምላክ ነው እግዚአብሔር የሚያበረታ አምላክ ነው እግዚአብሔር ቼር አባት ነው ለዚህ ነው ነቢይ እግዚአብሔር ቅዱስ ዳዊት አይነ ሁሉ ነብስ ይሴፎ ከያከ የሰው ሁሉ ሰውነት የሰው ሁሉ ነብስ አንተን ተስፋ ያደርግሃል ይላል ሰው ሁሉ አንተን ተስፋ ያደርጋል ፍጥረታት ሁሉ አንተን ተስፋ ያደርጋል ለምን አንተ ትውቦሙ ሲሳዮሙ በጊዜው አንተን ተስፋ ለሚያደርጉ ሁሉ በየዕለቱ በየሰዓቱ ምግባቸውን ትሰጣቸዋለህና ይላል እግዚአብሔርን ተስፋ ለሚያደርጉ ሰዎች ብቻ ሳይሆን በአይን ለማይታዩ ረቂቅ ፍጡራን እግዚአብሔር ተስፋ ስለሚያደርጉት መግባቸውን ይሰጣቸዋል ለቁራ ጫጭቶች እንኳን ሳይቀር ነው የሚለው ቅዱስ ዳዊት ቁራ ስትወልድ ጫጭቶቹን ትታቸው ትሄዳለች ይባላል ትታቸው ስትሄድ እስከ አረባ ቀን ድረስ የቁራጫጭቶችን ነብሳት ተዋሳያን ወደ አፋቸው እያመጣ በነፋስ እያመጣ እስከ አረባ ቀን ይመግባቸዋል እግዚአብሔር ስራ ድንቅ ነው ለዚህ ነው ወለ እጉ ለቋዓት ለሚጠሩ ለቁራጫጭቶች እንኳን አንተ የምትራራባት አንተን ተስፋ የሚያደርጉ አያፍሩም ፊታቸው ብሩህ ይሆናል ያለው ቅዱስ ዳዊት ከዚህ ተነስቶ ነው በገንዘብ በሀብት በስልጣን በእውቀት የምንመካበት ጊዜ አይደለም እነዚህን ሁሉ የምንመካባቸው ጊዜ ቢኖርም እንኳን እነዚህ ሁሉ ከንቱ ናቸው እነዚህ ሁሉ ከንቱ ናቸው ሀብት ከንቱ ነው ስልጣን ከንቱ ነው እውቀት ጥበብ ከእኛ ጋር አብሮ ወደዛኛ ወደማያልፈው መንግስት አይድም ለዚህ ነው እግዚአብሔርን መመልከት ያስፈልጋል እግዚአብሔርን መመልከት ማለት የሰው ልጅ በህይወት ዘመኑ ሁሉ እግዚአብሔርን ማስቀደም ማለት ነው ማንን ማስቀደም እግዚአብሔርን ማስቀደም እግዚአብሔርን ካስቀደምን ካሰብንበት ቦታ እንደርሳለን እግዚአብሔርን ያስቀደሙ የዘሩት በቀለላቸው እግዚአብሔርን ያስቀደሙ የተከሉት ጸደቀላቸው እግዚአብሔርን ያስቀደሙ የነኩት ሁሉ ተባረከላቸው ነው የሚለው ቅዱስ ዳዊት እግዚአብሔርን የሚያስቀድሙ ሰዎች እግዚአብሔርን የሚመለከቱ ሰዎች ይላል ቅዱስ ዳዊት በምንጭ ዳር እንደተተከለች ዛፍ እሷን ይመስላሉ ይላል በምንጩ ዳር የተተከለች ዛፍ ምን አይነት ባህር ያላት ስንል ከምንጩ አጠገብ ስለሆነች ምናልባት ድርቅ ሊመጣ ይችላል ድርቁ እሷን ለዚህ ነው ቅዱስ ዳዊት በመጀመሪያው መዝሙሩ መዝሙር አንድ ላይ ሲናገር በክፎዎች መንገድ ያልሄደ በዋዘኞች ወንበር ላይ ያልተቀመጠ ወይ ከውን ከመእፅ እንተ ትክልት ሀበሞሃ ዘማይ እንተቱ ፍሬሃ በበጊዜሃ ወቆ እይትነገፍ ይላል ይሄ በክፎዎች ምክር ያለሄደ ሰው ክፎዎች ናንስረቅ ናንቀማ ናክፉና እናደርግ ብለው ሲመክሩት በእነሱ ምክር ጸንቶ ያልኖረ አንድም ግብራቸውን ያልመሰለ በክፉ ምክራቸው እንድንተባበር የሚፈልጉ ወንድሞች እህቶች ይኖሩ ይሆናል በእነሱ ምክር ያልጸና የክፎችን ምክር ያልተቀበለ ማለት ነው በክፎች ምክር ስንቶች ወደቁ ወገኖቼ በክፎች ምክር ስንቶች ወደ ጥሩነት ገቡ ወገኖቼ ክፉ መካሪዎች በእያንዳንዳችን መንገድ ላይ ሊያጋጥሙን ይችላሉ በእነሱ ምክር ያልሄደ ሰው እግዚአብሔርን የሚመለከት ሰው እግዚአብሔርን ተስፋ የሚያደርግ ሰው በምንጩ ዳር የበቀለችን ዛፍ ይመስላል እሷ መከራ ይመጣባታል ድርቅ ይመጣባታል ነገር ግን ምንጩ ከስሩ ስላለ የምንጩን ውሃ ስለምትጠቀም ያ ድርቅ አይጎዳትም ሁልጊዜ ለተከላት ፍሬዋን ትሰጣለች ነው የሚለው የሚፈለገው ደግሞ ፍሬ ነው እግዚአብሔር የሚፈልገው ፍሬ ነው ገብሬ የሚፈልገው ፍሬ ነው ክርስቲያኖች እግዚአብሔር የሚፈልገው ከኛ ፍሬ ሃይማኖት ፍሬ ምግባር እንድናፈራ ነው አሁን በቀጣይ የምንጾ መውጾም ሌሎቹንም ማጿማት ስንጾም ስንመጸውት ስንሰግድ የበረከት ስራ ስንሰራ ሁሉ ምን ለማፍራት ነካለችሁኝ ፍሬ ሃይማኖት ፍሬ ምግባር ለማፍራት ነው እግዚአብሔር ምንም ስለሚፈልግ ፍሬ ስለሚፈልግ ማለት ነው ስለዚህ እግዚአብሔርን የሚመለከት ሰው በምንጩ ዳር እንደበቀለችው ዛፍ ይለመልማል ፍሬ ያፈራል ፍሬ የተባሉ ልጆች ናቸው ይላል በቤቱ እግዚአብሔርን አስቀድሞ በሕይወቱ እግዚአብሔርን ያስቀደመ ሰው ልጆቹ ይባረኩለታል ዘመዶቹ ይባረኩለታል ወገኖቹ ይባረኩለታል የረገጠው መሬት ሁሉ የተባረከ ነው ይላል ለዚህ ነው በወድቅ እንኳን እግዚአብሔርን እየተመለከትኩ እነሳለሁ ህፃናትን ይዛችሁ ስትሄዱ መንገድ ላይ ምናልባት ህፃኑ ሊወድቅ ወይም ህፃኒቱ ልትወድቅ ትችላለች አባቷ ካጠገቧ ከሆነ ግን እጇን ስለሚይዛት ከወደቀችበት በርትታ ትነሳለች ማለት ነው እግዚአብሔር ደግሞ ከአባትን በላይ ምንድን ነው አባት ነው ለዚህ ነው በወድቅ እንኳን ማን ያነሳኛላለ ነብዩ እግዚአብሔር ያነሳናል ከወደቅንበት ሁሉ እግዚአብሔር ያንሳን ወገኖቼ ለዚህ ነው መኒ ወደ ቆ ተነሳ ወደ እግዚአብሔር እየተመለከትኩ እርሱን ተስፋ እያደረቁ በወድቅ እንኳን እነሳለሁ አለ እስኪ ወድቀው የተነሱ አባቶቻችን ታሪካቸው ምን ይመስላል እነማን ናቸው ስን የመጀመሪያው አባታችን አዳም በኃጢአት ምክንያት ኃጢአትን ስለሰራ ከእግዚአብሔር ተለይቶ ወድቆ ነበር አይደል ወድቆ ነበረ አትድርግ የተባለውን ስላደረገ በኃጢአት ምክንያት ምክንያቱ ኃጢአት ነው በኃጢአት ምክንያት ነው የወደቀው አባታችን አዳም በወደቀበት ጊዜ ካጠገቡ አይዞ የሚለው የሚያነሳው አልነበረም ክርስቲያኖች በምንወድቅበት ሰዓት ከጠገባችን ሆኖ አይዞ የሚለን ወገን ስናጣ ሀዘናችን እጅግ ከባድ ነው የሚሆነው በዚህ ሰዓት በዚህ ክረምት ወድቀው ያሉ አይዞ ያጡ የሚያነሳቸው ያጡ ዝናቡ የሚዘንብባቸው በጭቃ በጎርፍ በመንገድ ላይ ወድቀው ስናይ ውስጣችን አንዳንድ ጊዜ ያዝናል ይከፋል ታዳ እግዚአብሔር የባረካቸው እጆች የወደቁትን ያነሳሉ ዛሬም የፈረሱትን ያድሳሉ ዛሬም ስለዚህ አባታችን አዳም ወድቆ ነበረ በወደቀበት ሰዓት አባት የለው እናት የለው ልጅ የለው በዚያን ሰዓት ማንም ካጠገቡ አልነበረም ነገር ግን ማንን ተመለከተ ካልን ወደቀበት ላይ ሆኖ እያለቀሰ እግዚአብሔርን ተመለከተ እግዚአብሔርን ሲመለከት እግዚአብሔርም ለፈጠረው ፍጡር አዛኝ ስለሆነ እግዚአብሔር ቸር ስለሆነ እግዚአብሔር በቸርነቱ ማሪ ስለሆነ አምስት ሺህ አምስት ዘመን ሲፈጸም ከልጅ ልጅህ ተወልጄ ከወደክበት አነሳሃለሁ ብሎ ቃል ገባለት ማለት ነው አባታችን አዳም አምስት ሺ አምስት መቶ ዘመን ወሯን ቀኗን እለቷን እየቆጠረ ማንን ተስፋ አደረገ እግዚአብሔርን ተስፋ አደረገ ለዚያ ነው በመጨረሻው ዘመን አባታችን አዳም ነብሳቱን እንዳላቸው እግዚአብሔር ቀጠሮው ደረሰ ምናልባት የዘገይብን ይሆን እስኪ ተንስኡ ለጸሎት አላቸው ይህንን ዛሬ ዳቆኑ ተንስኡ ለጸሎት የሚለውን መጀመሪያ የተናገረው ማን ነው አባታችን አዳም ነው ተንስኡ ለጸሎት እግዚአብሔርን እየጠበቁ ያሉ ነብሳት አባታችን አዳም ተንስኡ ለጸሎት ሲላቸው ለጸሎት ሲነሱ የክብር ባለቤት ያዘኑትን የሚያረጋጋ የወደቁትን ከትቢያ የሚያነሳ የድንግል ማርያም ልጅ ኢየሱስ ክርስቶስ ሰላም ለኩልክሙ አላቸው ሰላም ለእናንተ ይሁን ማለት ነው እግዚአብሔር አምላክ ስሙ የተመሰገነ ይሁን ስሙ የተመሰገነ ይሁን ሰላም ለእናንተ ይሁን አላቸው እግዚአብሔርን የሚጠብቁ እንደ አይነት የተስፋ ቃል ነው የሚያገኙት እግዚአብሔርን የሚጠብቁ እንደ አይነት እግዚአብሔር ተገልጦ ይህንን ቃል አሰማው ለአዳም ማለት ነው ከዛ በኋላ ከወደቀበት አባታችን አዳም ተነሳ ማለት ነው እንግዲህ በወድቅ እግዚአብሔር ያነሳኛል ያለው ነቢዩ ሚኬያስ የአባቶቹን ይህን አዳምን ታሪክ ስለሚያቅ ማለት ነው ሌሎችም ለምሳሌ ቅዱስ ዳዊትን በታሪክ ታቁታላቸው በአጢአት ምክንያት ከእግዚአብሔር ተለይቶ ነበረ በአንድ ወቅት ነቢዩ ጋድ ወደ ዳዊት መጣና እግዚአብሔር አዝኖብሃል እግዚአብሔርን ስለበደልክ ሶስት ነገሮች በፊትህ ምርጫ እንድትመርጥ ተሰጥቷሃል አለው የመጀመሪያው ምርጫ ስደት ነው ሁለተኛው ምርጫ ረሃብ ነው ሶስተኛው የእግዚአብሔር ቁጣ ነው ከነዚህ ከሶስቱ አደጋዎች የትኛው ይሻላል ምረጥ ተባለ ቅዱስ ዳዊት ማለት ነው ለቅዱስ ዳዊት የቀረበለት ምርጫ አንዱ ስደት ነው መሰደድ ይሻላል በሠራው ኃጢአት ማለት ነው ቅዱስ ዳዊት ኃጢአት ሲሰራ ከሦስቱ ምርጫ አንዱ ስደት ነው ሁለተኛው ደግሞ ረሃብ ነው ረሃብ እንደምታውቁት ከምንም የሚከፋ ነገር ነው ረሃብ እግዚአብሔር አምላክ በህይወት ዘመናችን ሁሉ ረሃብን ወደኛ አያምጣ ረሃብ ያስክዳል ለዚህ ነው ሐዋርያት አባቶቻችን እምነ ረሃብ የህይስኩይናት ከረሀብ በጦርም ተወቅቶ መሞት ይሻላል አሉ ረሃብ አደጋ ነው ሁልጊዜ ለተራቡ ማዘን የሚገባው አንደኛ ትእዛዝ እግዚአብሔር ስለሆነ ነው ሁለተኛ ጠላትህ እንኳ ቢራብ አብላው ነው የሚለው የእግዚአብሔር ቃል በተራበ እንዳትጨክኑ ረሀብ ይሻላል አለው ነቢዩ ጋር ከእግዚአብሔር ተልቆ ዳዊት አሁን እየሰማ ነው ሊምህርጥ ነው ሶስተኛ የእግዚአብሔር ቁጣ ነው እግዚአብሔር ትግስተኛ ነው እግዚአብሔር እውነተኛ ዳኛ ፈራጅ ነው እግዚአብሔር ደግሞ ቸርን ነው እነዚህ የእግዚአብሔር ባህርያቶች ናቸው ነገር ግን የእግዚአብሔር ቁጣ እግዚአብሔር ይቆጣል እግዚአብሔር ሲቆጣ ምድር ትንቀጠቀጣለች ይላል። እግዚአብሔር ሲቆጣ ተራሮች እናዳሉ እግዚአብሔር ሲቆጣ ውሃው ማዕበሉ ጸጥ ይላል ስለዚህ የእግዚአብሔር ቁጣ የሚለውን ምርጫ ቅዱስ ዳዊት ሲሰማ ከረሃብም ከስደትም የእግዚአብሔር ቁጣ ይሻለኛል አባት ልጁን ይቆጣል አባት ልጁን ይቆንጥጣል ይኔ አባት እግዚአብሔር ስለሆነ በስደት ከምሰቃይ በጠላቴ እጅ አሳልፍ ከምሰጥ በእግዚአብሔር እጅ መውደቅ ይሻለኛል በማን እጅ መውደቅ ይሻላል በእግዚአብሔር እጅ መውደቅ ይሻላል ምህረቱ ብዙ ነውና ይላል ረሁቀማአት ወብዙ አመረት የእግዚአብሔር ምህረት አሉ ከሚባሉ ወንዞች አሉ ከሚባሉ ውቅያኖሶች ይልቅ ሰፊ ነው ይላል መጽሐፍ እግዚአብሔር መሐሪ ነው እንደምናስበው እግዚአብሔር እንደው የህዝ አድርጎ እሳት ውስጥ ጭምር የሚያደርግ አምላክ አይደለም እግዚአብሔር ምንድን ነው እግዚአብሔር መሐሪ ነው እግዚአብሔር እንዲምህረን ግን በጾም በጸሎት በምህላ ንስሐ ገብተን ወደ እርሱ መመለስ ያስፈልጋል እኛ ስንመለስ እሱ የምህረት ፍቱን ይመልስልናል እኛ ወደ እርሱ ስንመጣ እሱ ሁለት እርምጃ ወደኛ ይመጣል ማለት ነው እናት እኮ በምሽት ልጇ ካልገባ ወደ ቤት በር ላይ ቁጭ ብላ የልጇን መምጣት ነው የምትጠብቀው አደን አባት ምናልባት ሊቆጣ ይችላል ከዚህ በኋላ በቤት ውስጥ ሁለት አባወራ መኖር የለበትም ልጁን አንቺ ነሻ ባለግሽው ወይኔ ይወጣለ ወይ እሱ ይወጣል ብሎ ይቆጣላባት አባት ቤት ውስጥ ጋቢውን ለብሶ እስከ ሶስት ሰዓት እስከ አራት ሰዓት ሊሆን ይችላል ከዛ በኋላ ወደ መኝታ ቤት ይገባላባት እናት ግን የልጇን መምጣት ሳታይ ሳትሰማ እንቅልፍ አይወስዳትም እውነት አዘት እናቶቻችን ከዛ በኋላ ተወጣና በሩ ላይ ትቆማለች ምናልባት ዝናብ ሊዘንብባት ይችላል ምናልባት ብርድ ይኖራል ጨለማ በሩ ስር ተቀምጣ ያ ልጅ ሲያንኳኳ እንዳይሰማ በትንሹ ሲያንኳኳ ትከፍትና መኝታውን አስተካክላ ታስተኘዋለች እናት ለልጇ እንደዚህ ናት እግዚአብሔርም ለእኛ ከዚህም በላይ ነው ለዚህ ነው እግዚአብሔር ምረቱ ብዙ ነው ምህረቱ ብዙ ነውና በሰውእጅ ከመወድቅ ራብ ስደት ወደ እኔ ከሚመጡ በማንጅ ላይ ደውደቃለ እግዚአብሔርን እየተመለከትኩ በወርቅ እንኳን ማን ያነሳኛል ብሏል ነብዩ ሚካኤል እግዚአብሔር ያነሳኛል አለ የወደቁትን የሚያነሳ የተቆረጠውን ተስፋቸውን የሚያለመልም የድንግል ማርያም ልጅ ሁላችንም እርሱን ተመልክተን እርሱን ተስፋ አድርገን በህይወት ዘመናችን ሁሉ መጨረሻችን እንዳሳምርልን መልካም ፈቃዱ ይሁንልን ሌላው እንግዲህ ከወደቁት እና ከተነሱት መካከል አባታችን አዳም ወድቆ ነበረ በእግዚአብሔር ተነሳ አባታችን ቅዱስ ዳዊት ወድቆ ነበረ በኃጢአት በእግዚአብሔር ኃይል በእግዚአብሔር ጥበብ እግዚአብሔርን ስለመረጠ እሱን ስለተመለከተ ከወደቀበት ተነሳ ብለና በአዲስ ኪዳን እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ የቅዱስ ጴጥሮስን ታሪክ ሙሉውን ስትመለከቱ ከእግዚአብሔር ተለይቶ ነበረ ክዶ ነበረ ያን ሁሉ ያላሰበበት በንሳ እንባ አልቅሶ በወደቀበት ተንበርክኮ ሲያለቅ እግዚአብሔር ተመለከተውና የመንግስት ሰማያትን ቁልፍ ሰጠው ይላል እግዚአብሔርን የሚመለከቱ መጨረሻቸው እንደዚህ ነው የሚያምረው እግዚአብሔርን ተስፋ የሚያደርጉ መጨረሻቸው ፊታቸው እንደዚህ እንድናንተ ብሩህ ነው የሚሆነው ማለት ነው ሁለተኛ እግዚአብሔርን እየተመለከትኩ አለ ነቢዩ እግዚአብሔርን እየተመለከትኩ በጨለማን ብቀመጥ እግዚአብሔር ብርሃን ይሆንልኛል ማን ብርሃን ይሆንልኛል በዘመናችን በህይወታችን ሁሉ እግዚአብሔር አምላክ ብርሃን ሆኖ በህይወት ዘመናችን ሁሉ ማለት ነው ከልጅነት እስከ እውቀት እሱ ብርሃን የሆነላቸው ጨለማ አይበረታባቸውም ለምን እውነተኛ ብርሃን እርሱ ስለሆነ ማለት ነው አባታችን ቅዱስ ኤፍሬም ብርሃን ዘበአማን ዚያበር ለኩሉ ሰብ ይለዋል ለሁሉ የሚያበራ ለዓለም የሚያበራ እውነተኛ ብርሃን ነው የድንግል ማርያም ልጅ ስራችሁ ኃጢአት ሊሆን ቢችል እንኳን ውድቀት ሊሆን ቢችል እንኳን ከወደቃችሁበት ለመነሳት ዳድእ ስትሉ በጨለማ ውስጥ ብትቀመጡ ከጨለማ ለመውጣት በንሳ ስትመለሱ እግዚአብሔር ብርሃኑን ያበራላቸኋል ይላል አንድ ኃጢአተኛ በጨለማ እንዳለሰው ቁጠሩት በጨለማ ውስጥ እንደሚመላለስ ማለት ነው በጨለማ የሚመላለስ ደግሞ ሁሉ ነገር ጭንቅ ነው አይደል ወደ ግራም ወደ ቀኝም ወደ ወደ ኋላም ጨለማ የሆነበት ሰው በኃጢአት ውስጥ ያለ ማለት በዚያ ውስጥ ሆኖ ግን እግዚአብሔርን እየተመለከተ እግዚአብሔርን ተስፋ የሚያደርግ ሰው ወደ ብርሃን ይመጣል ማለት ነው በጨለማ ብቀመጥ እንኳን ማን ብርሃን የሆንልኛ አላለ ህዝቡ ሁሉ በውሸት ይስማማለ አምስት ከመተው በሐሰት በውሸት በወንጀል ቢዝማማ እኔ አንድ ብቀር እንኳን በጨለማ ውስጥ ብሆንም እንኳን ጓደኛ ባይኖረኝም እንኳን አይዞህ ባይ ባይኖረኝም እንኳን ምንም ባይኖረኝም እንኳን እርሱን ከተመለከትኩ በጨለማ ውስጥ እንኳን በሆን ብርሃን ይሆንልኛል አለ እንግዲህ ጨለማ ብዙ ነው ብያቸኋለሁ ጨለማ ኃጢአት ነው ጨለማ በደል ነው ጨለማ ከእግዚአብሔር መራቅ ነው ጨለማ ጦርነት ነው ጨለማ ረሃብ ነው እነዚህን ከእነዚህ ሁሉ ለመውጣት ማንም መመልከት ያስፈልጋል አሁን ሀገራችን በጦርነት ላይ ናት አለማችን በጦርነት ላይ ናት ብሱ ነገሮች አሉ የምንሰማቸው የምናያቸው ታዲያ መፍትሄው ምንድን ነው ክንኒው ምንድን ነው መርፌው ምንድን ነው መፈወሻው መድኃኒት ምንድን ነው ስንል እግዚአብሔርን በጸሎት ተንበርክኮ መጠየቅ ነው መፍትሄው ከበሽታ መዳኛው መፈወሻው ከሐዘን መውጫው ከጦርነት መውጫው ምንድን ነው መንገዱ ካለን እግዚአብሔርን መመልከት እግዚአብሔርን የሚመለከቱ በወድቁ ማን ያነሳቸዋል ወደ ጨለማ ውስጥ በሄዱ ማን ብርሃን ይሆናቸዋል እግዚአብሔር ለሁላችንም ብርሃን ይሆነን እመኒ ቆርቁ ማእከለ ጽላሎተ ተሞት እይፈርሆ ለእኩይ ቅዱስ ዳዊት ይህንን ነው የተረጎመው እኔ አለ ቅዱስ ዳዊት ጨለማ እንደዚህ እንደ ድንኳን ቢሆን ጨለማ ሞት በዛ ድንኳን ላይ ቢሆንና የሞት ጥላ በላይ ላይ ቢበረታ ከእግዚአብሔር ጋር ከሆን ሞት እንድል አደርገዋለሁ እመኒ ሆርኩ ማዕከለ ጽላሎተ ሞጥ እይፈረው ለኩ ክፉን አልፈራም ክፉ የተባለ ሞት ነው ሞትን አልፈራም ሞትን ያስፍ ሞት ፍርህዎ የተፍርህዎ ለሞት ፍርህዋ ለኃጢአት ኃጢአትን ፍሩ ሞት ብንፈራው ይቀራል እንዴ እውነት ነው በዛን ጊዜ በእግዚአብሔር ፊት ስንቆም ስራችን በግንባራችን ላይ ሲጻፍ ጻርቃን በቀኝ ሲቆሙ ሀጣን በግራ ሲቆሙ አቤት የዛን ጊዜ ማን ይሆን በቀኝ የሚቆኑም ክርስቲያኖች ሞታ አይቀርም የዚህ ዓለም ኑሮ የድንኳን ኑሮ ነው የዚህ ዓለም ኑሮ የቤት ስራ የምንሰራበት ነው ማርኩን የምናገኘው ግን ከእግዚአብሔር ነው እዛ ስንሄድ መልካም ስራ የመስራትም ክፉ ስራ የመስራትም እድሉን አናገኘውም ለዚህ ነው ሞት ክፉን አልፈራም እግዚአብሔር ከእኔ ጋር ከሆነ አለ እግዚአብሔር ከእርሱ ጋር ከሆነ ምን አይነት ኃይል እንደሚያገኝ ስለሚያቅ ማለት ነው ለዚህ ነው በሞት ጥላ ውስጥ እንኳን በብዙ መከራ ውስጥ ብናልፍ እንኳን ልንበረታ ያስፈልጋል ዛሬ የሚበረቱ ሰዎች እያጣና ያለ ነው አይዞ የሚሉ ሰዎች እየታጡ ነው ያሉት ሽማግሌ እያጣን ነው ያለ ነው በየሰፈሩ ሰዎች ሲጣሉት አንተምተው አንተምተው ብለው የሚያስታርቁ ሰዎችን እያጣና ያለ ነው ክርስቲያኖች አሳዛኝ ጊዜ ላይ ነው የደረስ ነው እጅግ አሳዛኝ በጣም የሚያሳዝን ማለት ነው አንዱ አንዱን የሚያጣላ ድልድይ የሚያፈርስ እንጂ ድልድይ ሰርቶ የሚያስታርቅ የእግዚአብሔርን ስራ የሚሰራ የእግዚአብሔር ሰው ውድ እየሆነ የመጣው ክርስቲያኖች ታዲያ በዚህ ዘመን እኛ የእግዚአብሔር ሰዎች ሆነን መገኘት ያስፈልጋል ይህንን ቃል የምንሰማ ይህንን ትምህርት የምንሰማ ሁላችንም በዚህ ሰዓት በዚህ ሱባኤ ውስጥ አስተራቂዎች ሰላም ፈጣሪዎች በፍቅር የምንኖር ሆነን መገኘት አለብን ይህንን የምናደርግ ከሆነ በቀኝ ነው የምንቆመው እጣፋንታችን በቀኝ ነው የሚሆነው ማለት ነው ስለዚህ እግዚአብሔርን እየተመለከትኩ በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛል ሌላው እንግዲህ እግዚአብሔርን እኔ ወደ እግዚአብሔር መለከት አለው ሲል ነቢዩ ሚኬያስ እስኪሟገትልኝና ፍርድልን እስኪያደርግ ድረስ ነው ይላል እግዚአብሔር ምን እስከሚልልኝ ድረስ እስኪ ሟገትልኝ እግዚአብሔር የሚሟገትም ማምላክ ነው ማለት ነው ጠላት ዳብሎስ ለኔ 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 ለእኔ ነው የሚለው ሁልጊዜ ማለት ነው ሁልጊዜ የጨለማ አበጋዝ ሰራዊት ዳብሎስ ወይንም ደግሞ በጨለማ እንግ አቃቤ መልአቅ አለንኛ ሁላችንም ማለት ነው መጥፎ ስንሰራ የዳብሎስ አበጋዞች ይቀርቡናል መልካም ስንሰራ ደግሞ መላእክተ ጽልመት ይቀርቡናል እንደውም ሞቱ ለሀጥ ጸዋጅ ይላል መጽሐፍ የኃጢአተኛ ህይወቱ ብቻ ሳይሆን ሞቱ ምን ያለ ነው የከፋ ነው ይላል ለምን ነብሱ ከስጋው ስትለ የሚቀርቡት የዳብሎስ ሰራዊት ናቸው ከዛ ይቀርቡና ያስጨንቋታል ይላል ነብሱ ከዛ ነፍሱ ከስቀው ከተለየች በኋላ የኃጢአተኛ ሰው ነፍስ በመንገድ ላይ ህፃናት ኳስ ሲጫወቱ ኳሷን ከቀኝ ወደ ግራ እንደሚያንቀረቅቧት ሁሉ የኃጢአተኛንም ነፍስ ዳብሎስ እንደዚ ያደርጋት አለ የሚለው በጉዞዋ ወደ እግዚአብሔር ፊት ከመሄዷ በፊት ማለት ነው የኃጢአተኛ ህይወቱ ብቻ ሳይሆን ሞቱም የከፋ ነው ይልና እንግዲህ ይሟገታሉ ማለት ነው ቅዱሳን መላእክት ስለ እኔና ስለ ይሟገታሉ እስኪሟገትልኝ ድረስ ፍርድን ለእኔ እስከሚያደርግ ድረስ ይላል እውነት ነው አገራችን ኢትዮጵያ እንግዲህ የሚሟገትላት እግዚአብሔር ነው እውነት ሀሰት የሚጠብቃት እግዚአብሔር ነው እውነት ሀሰት እግዚአብሔር ለሀገራችን ይሟገትልን እግዚአብሔር ሀገራችንን ይጠብቅልን አገር የሌለው ሰው ቢለብስ አያምርበትም አገር የሌለው ሰው መኪና ሌላ ሌላ ነገር ጌጣጌጦ ቢንቀሳቀስ ሁሉም አያምርም እግዚአብሔር ሲሟገት ግን ፍርዱ የኛ ይሆናል ማለት ነው እግዚአብሔር ይሟገትልኛል አለ ነቢዩ ሚኪያስ ይሟገትልኛል ብቻ አደለም ፍርድ ለእኔ ያደርጋል ሁልጊዜ ግፍ የሚፈጸምባቸው ሁልጊዜ የወደቁትን እግዚአብሔር ስለሚፈልግ ማለት ነው ግፋ አድራጊዎችን ሳይሆን ግፍ የሚፈጸምባቸውን ሰዎች እግዚአብሔር ይመለከታቸዋል እግዚአብሔር በራሱ ጊዜ ስለሚሰራ ነው እኛ በራሳችን ጊዜ አሁን ካልፈረድክ እያልን ፖሊስ ለመሆን እንፈልጋለን እኛ አሁኑ ፍረድ አሁኑ እንዳደርግ እግዚአብሔር ደግሞ የሚሰራው ስራውን በራሱ ጊዜ ነው ለዚህ ነው ትዕግስት ያስፈልጋል ጽናት ያስፈልጋል መጽናትን ገንዘብ ማድረግ ያስፈልጋል እታገሳለሁ ፍርድለን እስከሚያደርግ ድረስ እስከ አስራ አንደኛው ሰዓት ድረስ እታገሳለሁ የመጨረሻው ይህን ሁሉ ካደረገ በኋላ እንግዲህ በዚያን ዘመን ብቸኛ ስለሆነ ነው የጽርቅ ስራን የሚሰሩ ሰዎች ባጠግቧል ነበሩ ስለዚህ ሁሉም በክፉ ነገር ቢስማማም እንኳን እኔ ወደ እግዚአብሔር እመለከታለሁ ካለ በኋላ እንደዚህ እያደረጉ እግዚአብሔር አንድ ቀን ግን ወደ ብርሃን ያወጣኛል አለ ጽርቅንም አያለው በመላእክት ጥባቆት ይጠብቀኛል አለ እግዚአብሔርን የሚመለከቱ እግዚአብሔርን ተስፋ የሚያደርጉ አንድ ቀን ወደ ብርሃን ይወጣሉ ማለት ነው አንድ ቀን ወጥተው በብርሃን ልክ ከበረት ስትለቀቅ እንቦሳ እንደምትፈነጭ ደስ እንደሚላት ሁሉ የጽርቅ ልጆች ሆነው ጽርቅን ገንዘብ አድርገው ከእግዚአብሔር አክሊል ተቀዳጅተው የዛን ጊዜ የብርሃን ካባ ለብሰው ይደምቃሉ አንድ ቀን ይህን ያደርግልኛል አክሊል ጠብቃለዋል ከእግዚአብሔር ዋጋ የመልካም ስራ ዋጋ እይጠብቃለሁ አንድ ቀን ያንን ይሰጠኛል አለ ክርስቲያን እንግዲህ ሁላችንም ከእግዚአብሔር የምንጠብቀው የምንፈልገው ነገር አለ አንዳንዶቻችን በሀብት በረከት እንዲባረከን እንፈልጋለን አንዳንዶቻችን በልጅ በረከት እንዲባረከን እንፈልጋለን አንዳንዶቻችን የጤና በረከት እንዲሰጠን እንፈልጋለን እነዚህን ሁሉ የልቦናችንን መልካም መሻት እንድፈጽምልን ግን ወደ ማን መመልከት ያስፈልጋል ወደ ማን መመልከት ያስፈልጋል ወደ እግዚአብሔር መመልከት ያስፈልጋል የትምህርታችን ርዕስ እኔ ግን ወደ እግዚአብሔር እመለከታለሁ ትንቢተ ሚቅያስ ምዕራፍ ሰባት ቁጥር ሰባት ላይ ያስተማረን የመከረን የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ የተመሰገነ ይሁን ወሰባት ለእግዚአብሔር ይቆየን የምትመለከቱት የሃይማኖት እውቀት ለሁሉም ዘኦርቶዶክስ ሚዲያ ነው አይናቺነሽ ማርያም አይን ኩብር የተዋህዶ ልጆች እንወድሻል አብ ወወልድ ወመንፈስ ቅዱስ አዱ አምላክ አሜን ክቡራን ተመልካቾቻችን ደም ሰንብታቸኋል ሰላም እግዚአብሔር ከሁላችን ጋር ይሁን ዛሬ እንደተለመደው በሃይማኖት እውቀት ማስፋፊያ ማይበር እየተዘጋጀ የሚቀርብላችሁ ቅኝት የተባለ መራ ግብራችን ይዘን ቀርበናል በዚህ የቅኝት መራ ግብራችን ስለ ደብረ ቁስቋም ወይም መቤታችን ተሰዳ ያረፈችባት ቁስቋም የምትባለዋ ማናት ለምን እናከብራት አለን እና እንዲሁም መቤታችን በስደቷ ዘመን የደረሰባትን ነገር ባጭሩ የምንቃኝ ይሆናል ለዚህም መራግብር መምር ጋብዘናል ከሳቸው ጋር ቆይታ ይኖረናል እስከ መራግብራችን መጨረሻ ድረስ እንድትከታተሉ በአክብሮት እንጋብዛለን መምህር የመጡበትንና ስሞትን ያስታውቁለን እሺ መጋቢ አዲስ ቀሲ ሳሙኤል አለሙ ባላለሁ በአዲስ አበባ ገረስብከት ስብከት መንበረ ቁስቋም ቁስቋ ማርያም ቤተክርስቲያን ሰባኪ አመሰግናለሁ መምር እንግዲህ ዛሬ የምንወያየው ስለ ቁስቋም ነው እንግዲህ እርሶት የሚያደጉባት ቤተክርስቲያን ቁስቋምን ከትምህርት ቤት ሀ ብለን ስንማር ጀምሮ በዓሉን እናከብራለን ቁስቋም የሚለውን በዓል እንዴት እናከብራለን ቁስቋም እንዴት ተባለች ከሚለው በፊት ግን ወደ ቁስቋም መንደርደሪያ የሆነን ዘንድ የመቤታችንን ስደት እንደው ባጭሩ ቢያስቀኙልን እሺ አመሰግናለሁ በቅሚያ በመላው ዓለም ያላችው ይህንም ድምፅ የምትሰሙ በምላ እንኳን አደረሳችሁ ዘመነ ጽጌ ማለት ወዳለው በዚህ ዘመን ሁላችንንም በሰላም በህይወት ጠብቆ እዚ አምላካችን ክበር ይመስገን አሁን ወቅቱ ዘመነ ጽጌ ይባላል የመቤታችንን ስደት የምናከብርበት በአል ነው ጽጌ ስንል ያው መቤታችን ጽጌ ማለት አበባ ማለት ነው አበባ ከፍሬ ይገኛል ደግሞ አበባ ፍሬ ይሰጣል መቤታችንም ፍሬ ከተባለው ከክርስቶስ ወይም ከፈጣሪ ፈጥሯታል ፈጣሪ ተገኝታለች ደግሞ ፈጣሪን ደግሞ ስላስገኘች አበባ ተብላለች አበባ ሁሉንም ፍሬንም ከፍሬ የሚገኝ ፍሬንም የሚያስገኝ ስለሆነ አንዱ በዚህ ተሰይሟልእና ሁላችንም እንደምንረዳው ሃይማኖታዊ የሆኑ ሰዎች ወይም መጽሐፍ ቅዱስን የምናነብ ሰዎች በኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን አስተምሮ ውስጥ ስለ ጌታችን ስጋ መልበስ ወደዚህ ምድር መምጣት ሰው መሆን የምንሰብክበት አንዱና መሰረታዊ ስለ ድነት ስናወራ ይህንሳ እናወራ ይንሳን ሰብክ አምላካችን ወደዚህ ምድር መጥቷል ወደዚህ ምድር የመጣው ምንድን ነው ታሪኩ ብዙ ነው በአጭሩ ግን አለምን ለማዳን ሰው ልጅ ለማዳን በገባው ቃል መሰረት አዳምና ልጆቹን ለማዳን ወደዚህ ምድር መቷል። ወደዚህ ምድር መቶ ከተመረጠችዋ ከአንዲት ድንግል በገብርኤል ብስራት ከመቤታችን ተወሎ በቤተልሔም እንደኛ ሰው ሆኗል ከዚህ በኋላ ነው እንግዲህ ታሪኩ የሚጀምረው ሰባሰገል ወርቅጣን ከርቤ ይዘው ትንቢት የተነገራለ ቀድሞ የነበረ ታሪክ አለ ከአባቶቻቸው ይዘው የመጡት ያ ታሪኩን ወደ ላመመለስ ጊዜ ላለመጨረስ ሰባሰገል ጌታ ወዳለበት መቤታችን ጋራ ወዳሉበት ጅሊነሱ ሄደው ነበረ ያን ጊዜ ጌታን ለማግኘት ሲፈልጉ አይቴ ያለው ንጉስ አይሁድ ንጉስ ወዴት አለ እያሉ ነበር የመጡት እንግዲህ እንደምናውቀው የአይሁድ ንጉስ እያሉ ነው የመጡት ይሄ በአባቶቻችን አስተምረው ስም ማይከላዊ ይባላል ስም ላይላዊ ና ስም ማይከላዊ ሰው አላሉም ስም ማይከላዊ ማለት ንጉስ ማለት ነው ታይታዊ ማለት ማለት ነው ወይም ደግሞ አምላክ ላይላዊ አምላክ ነው አምላክ አላሉ ምክንያቱም አምላክ ቢሉ ምን አይነት ቄሎች ናቸው አምላክ ተወለደ ብለ ይዘብቱባቸው ነበረ አያመለክቷቸውም ሰው እንዳይሉ ደግሞ እስራኤል ተዋልደው ወልደው ያድራሉ ልፋ ላፋት ይወለዳል ማንን የ ሚጠይቁ ይቱላቸው ነበረ ንጉስ እያሉ ስለመጡ በዛ ዘመን በሀገሪቷ ንጉስ የነበረው ሄሮር ስለነበረ እኔ ያለው ንጉስ መቼም ንጉስን የሚነግሰው እንደ ስጋ አስተሳሰብ ምድራውያን የሚያስቡት ገሎ ነው ብለው ስለሚያስቡ እኔን ሊገለኝ ነው ብለው ስለተሳሰበ ወዲያሁን ወደነገጠ እነሱ እጅ ነሱ በሌላ ጥበብ ታሪኩን ለማሳጠር እንደሚሄድ ነገራቸው እሱም እንደሚነሳ እጅ እንደሚነሳ ግን ማን ነው ምንድን ነው ብሎ ነው ጥያቄ ጠየቀ ነገሩት እንደሚወለድ አሁንም ግን የእሱ መረዳት የንግስና ጉዳይ ነው ያሳሰበው እና ሄሮስ ሂደው እንዲሰግዱ ከነገራቸው በኋላ ሰባሰግል ሂደው ሰገዱ አምላክነቱን ተረድተው ንጉስ እያሉ የሄዱት ሰገል አምላክ እያሉ ተመልሰው በሌላ መንገድ ሄዱ በሌላ መንገድ ማለት ንጉስ እያሉ የመጡትን ሀሳብ አምላክ እያሉ ተመልሰዋል ነው ብለሰሙ በሌላ መንገድ እውነት ነው በሌላ መንገድ ሂደዋል እንግዲህ ከዚህ በኋላ ነው በማቴዎስ ወንጌል ምራፍ ሁለት ላይ ተጽፎ እንደምናገኘው መላኩ ታሪኩ ወደኋላ ስንመጣ ዮሴፍ እንዲጠብቃት ተሰጥቷት ነበረ እና እንግዲህ መላኩ ለዮሴፍ ነው በህልም ተገልጾ ንሳ ህጻነ ወእሞ ሁር ውስጥ ግብፅ ብሎ አዘዘው ዮሴፍ ታዛዥ ቀን አረጋዊ ስለነበረ የመላኩን ድምፅ የሚሰማ እ የሚል ስለነበረ ቀድሞ የመላኩን ድምፅ ሰምቶ ነው ወደ መቤታችን ተቀብሎ በቤቱ ያስቀምጠውና ከዚህ በኋላ ዮሴፍ ህፃኑን እና እናቱን ይዞ ሄደ እንግዲህ እዚህ መረዳት ያለብን በተለይ በዚህ ዘመን ለሚነሳ አንዳንድ ጥያቄ መልስ የሚሆን እዚሁ ላይ አለ ዮሴፍ ወደ ግብፅ ሂድ ሲባል እውነት ነው አለምን የሚያድነው በስጋውን ቆርሶ ደግሞ ናፍሶ ኢየሱስ ክርስቶስ ነው ግን ምክንያት አድህን መቤታችን ናት እና አለሙን የሚያድነው ኢየሱስ ነው በቃ ወልደዋለች ኢየሱስን ብቻ ይዘሂድ አላለው ሲለው ንሳ ብ ነው ብሎ ወእሞ ከእናቱ ጋር እናቱን ንሳ ህፃ ብሎ ቢተወው ኑሮ ህፃኑን ብቻ ይዞ ይሄድ ነበር ወይም እሞ ብሎ አልተወውም መላክ ስለሆነ ሰይጣን ነገሩን ነክቶ ይተዋል መላክ ግን ሞልቶ መናገር ለማድረግ ነው እና ህፃን ወሞ ብለው ብሎ ለዮሴፍ ነገረው መላኩም በታዘው መሰረት ህፃኑን ይዞ ወደ ምድረ ግብፅ ሸሽቷል እንግዲህ በምድረ ግብፅ ወደ ምድረ ግብፅ ሂዷል ስንል መቤታችን ደጋደጋው ላይ ሰዎች ይኖራሉ ወታደር ይኖራል ቆላ ቆላውን ሰው በማይደርስበት መከራ ባለበት ነው ክርስቶስን ይዛው የተሰደደች ታሪኩ በስደት ላይ ያለው ብዙ ነው ስደትን ስናስብ መችን ብዙ መከራ ነው ያለው ብዙ መከራ ደርሶባታል ስደትን እንዲሁ ስደትን ብቻ ስናስብ መንፈሳዊና ስጋዊ ስደት አለ ስጋዊ ስደት እንዲሁ ስጋዊ ስደትን በራሱ ለብቻ ደግሞ ስንወስደው ከእግዚአብሔርና ስለ እግዚአብሔር የሚሰደር ስደት አለ ከእግዚአብሔር ማለት ሃይማኖትን ክዶ እግዚአብሔር ረስቶ ከሃይማኖት ከስነ ምግባርም ከምንም ውጭ ከእግዚአብሔር ውጭ የሆነ ስደት ነው ከእግዚአብሔር መለየት ነው በሌላ መልኩ አዳምልን ጠቅስ እንችላለን ከእግዚአብሔር ሲጣላ ከእግዚአብሔር ተሰደደ ብለን እንሰብካለን እናስተምራለን እንረዳለን ስለ እግዚአብሔር ማለት ደግሞ ግን እግዚአብሔርን በማለታቸው እግዚአብሔርን በመወደዳቸው የሚሰደዱት እግዚአብሔርን በማምለካቸው ብቻ የሚደርስባቸው መከራ ነው እና ይሄ መንፈሳዊ ስደት ነው ስጋዊ ስደት ይሄም አንደኛ በፈቃድ የሚሰደዱት ስጋዊ ስደት ሆኖ በፈቃድ አለ ስጋዊ ስደት ሆኖ ደግሞ ያለ ፈቃድ በግዴታ አለ ስጋዊ ስዳት በፈቃድ ማለት ለምሳሌ ስጋዊን አለም እንዲሞላልኝ እንዲሰፋልኝ ብሎ አንድ ነገር ፍለጋ ከአንድ ወደ አንድ ገር ከአንድ ቦታ ወደ አንድ የምንሰደደው ስደት ነው ያለ ፈቃድ ግን ሳንፈልግ አንድ ቦታ ላይ መኖር እየፈለግን በጦርነት ምክንያት በተለያዩ ምክንያቶች ልንሰደደችው የምንችላቸው ስደቶች ናቸውእና እመቤታችን የተሰደደችው ስደት አለምን ለማዳን የመጣውን ክርስቶስን ይዛ ለዓለም ለሰው ልጆች ለፍጥረት ነው ክርስቶስ የተሰደደው መቤታችንም ጌታንዛ እየተሰደደችውና በተሰደደችበት ቤት የዮሴፍ ልጅ ደርሶ የነገራት ዮሳ በዛ ሁሉ የደረሰባት ብዙ መከራ አለ እንግዲህ ስደተኛ ይረበዋል ተረባለች ጌታ ተረበዋል ስደተኛ ይጠማዋል ተጠምታለች ጌታም ተጠምቷል ስደተኛ ቤት ማረፊያ ያጣል እሷም አታለች ስደተኛ ይናቃል ተንቃለች በሰው ቤት ለምን አታለች ለምኖ ጌታ አል አልቅሳለች ተረባለች ተጠምታለች ብዙ መከራ ሽፍቶች ደርሰውባት አንገላ ተዋታል ብዙ ነገር አልሰው ስደተኛ ይቀማል ሽፍታ ይደርስበታል ተቀምታለች በአጠቃላይ በስደት ሰው ሊደርስበት ፍጡር ሊደርስበት የሚችለው ሁሉ በጌታም ደርሶባታል የጌታ እናት በሆነችው ደርሶባታል እና እንግዲህ በዚህ ስደት አሁን ስለ ስደት ስናወራ የመቤታችን ስደት ሶስት ዓመት ከስድስት ወር ነው እና ይሄ በመጽሐፍ ቅዱስም ተጠቅሶ የምናገኘው ነው በተለይ በራይ ዮሐንስ ምራፍ 12 ቁጥር 6 እንደዚሁም በራይ ዮሐንስ አሁንም ምራፍ 13 ቁጥር አምስት ላይ በግልጽ ቋንቋ ባለ ራእዩ እንዲ ይላል በሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች ይላል ይሄ ከላይ የተጠቀሰው ቀናቱ ተቆጥሮ ነው ቀናቱ ተቆጥረው ሴቲቱም ሺ ከ260 ቀን ማለት ይህን ስናካፍለው 3 ዓመት ከ6 ወር ይሆናል ማለት ነው ይህንን ያህል ቀን መቤታችን በበራ ስደቷ የተጀመረው ጥር ሶስት ነው ግብጽ የደረሰችው ግንቦት 24 ነው ግን እኛ የምናካብረው በብዛት ኢትዮጵያውያን ኦርቶዶክሳውያን በአጠቃላይ በደንብ የምናውቀውና የሚታደረቀው በተለይ ህዝባችን በደንብ የሚያውቀው ህዳር ነው ህዳር ደግሞ መቤታችን ከተሰደደች በኋላ ስደቷ አብቅቶ ስትመለስ ማለት ስደት አበቃ ተብሎ ስትመለስ ያራፈችበት ቦታ ቁስቋሚ ባላ ከዚያ ጀምረን ነው በብዛት የምናውቀውና ምክንያት ስደቱ ሄሮድስ ይሁን እንጂ ክርስቶስ ግን በዋናነት የተሰደደበት በፈቃዱ እንደሆነ እናምናለን ተጽፎ አለም እናነባለንም የተወለደውን በፈቃዱ ነው ስጋ የለበሰውም በፈቃዱ ነው በዚህ አለም እንደ ስጋ የተመላለሰባቸው ያደረጋቸው ነገሮች ሁሉ ሰዎች ስልጣን ያላቸው ጉልበት ያላቸው እቀት ያላቸው መስሎ ቢያደርጉበትም እነዚያ ሁሉ የተደረጉት ግን በክርስቶስ ፈቃድ ነው እንዲያውም ወንጌል ላይ ምን ይላል የመጻይኮሳአሮሙ ወሪት ወለነቢያት አላ ከመፈጽሞሞ ህግና ነቢያትን ልልፈጽም እንጂ ልሽር አልመጣውን ብሏል አመላካችን እንግዲህ ህግና ነቢያትን ስንል ምን ማለት ነው ነቢያት ትንቢት ተናግረዋል ህግን አውጀዋል ህግ ሰርተዋል ህዝቡም በህግ ነው ሲመሩት ከግዚር ተነግሯቸው ትንቢት እየተናገሩ ህግ እየሰሩ ከዚር የተሰራላቸው እየነገሩ ያኖሯቸው ይሄ ህግ ምንድን ነው ምናልባት ትንሽ ለማንሳት ያክል አምላካችን እግዚር አንዱ ምክንያት የተሰደደበት ሄሮድስ ቢሆንም ግን ህግንና ነቢያትን የነቢያትን ትንቢት ሊፈጽም ጭምር ነው የመጣው ለምሳሌ በትንቢተ ኢሳይያስ ምዕራፍ 19 ቁጥር አንድ ላይ እግዚአብሔር በፈጣን ደመና ተጭኖ እየበረረ ወደ ግብፅ መጣ ፈጣን ደመና እመቤታችን ናት ፈጣን ደመና ቀሌል ደመና ደመና ቀላል ፈጣን የሚሆነው ዝናብ የሌለው ደረግ ጉም ሲሆን ደረግ ደመና ሲሆን ፈጣን ይሆናል መቤታችንም ጥንታብሶ የሌለባት ኢሳያስ መራፍ አንድ ላይ የተገለጸው ኃጢአት የሌለባት ማለት ነው እና በፈጣን ደመና መቤታችን አዝላው ከመቤታችን ጋር እንደሚሄድ እዛ መልአኩ በፊት የተናገረው ንሳ ህፃነ ከእናቱ ጋር ይዘ ወደ ምድረ ግብፅ ያለውን ጭምር ነው እና በፈጣን ደመና አባቶቻችን ካህናትም አፍጣን ረዴት በመልካስ ላቸው ላይ አፍጣን ረት ማርያም ጊዜም እንዳቢ ሀሰባ ላይንም ቀራነባ እያሉ ከአይን ጥቅሻ ፈጥና የምትደርስ በአማላጅነቷ በእናትነቷ እንደሆነች ጠቅሰዋታል ና ሊፈጽም በደመና ተጭኖ መጥቶ አምላካችን እግዚአብሔር ከመቤታችን ጋር ወደ ግብፅ የተጠራውን በትንቢተ ሆሴም ተገልጿል በሆሴ ምዕራፍ 11 ቁጥር አንድ ላይ ልጄን ጸዋይ ኩኩም ግብጽ ወልዲ ልጄን ጠራሁት ይህንን ሊፈጽም አምላካችን እግዚአብሔር ይሄ ብቻ አይደለም ብዙ መጻሕፍት አሉ ዳብነት ለምሳሌ እነ የተጠቀሱ እንጂ እነዚህ ሊፈጽም አምላካችን እግዚአብሔር ትንቢቱ ምሳሌ ይፈጽም ዘንድ መጥቷል የሰውን ልጆች ክርስቶስ ወደ ራሱ ሊመልስ የእሱን ስደት ሰው ሁኖ ዳግማዊ አዳም እንለዋለን ክርስቶስን ክርስቶስ ስጋ ለብሶ በህፃንነቱ ገና በሁለት ዓመቱ ክርስቶስ ወደ ግብ የአዳምን ስደት ተሰዷል ሌላው ሰው መሆኑን በራሱ ሊያጠይቅ ነው አምላክ ነው ፈጣሪ ነው ሰማይና ምድር የፈጠረ ነው እነ ዮሐንስ ወንጌላዊ ቃል ነበረ ቃል እግዚአብሔር ነበረ ራሱ እግዚአብሔር ነበረ ወቱ ሁሉ ከሆነ ዘንብ ከሆነ ያለ እርሱ ምንም የሆነ የለም እሱ ራሱ ፈጣሪ መሆኑ ገልጸውልናል ብዙ ነው ማስረጃው ፈጣሪ ቢሆን ግን ደግሞ ስጋ ለብሷል ሰው ደግሞ ቅድም እንዳልኩት ሰው መራብ አለበት መጣማት አለበት እነዚህን የስጋ ባህሪ የሚባሉ አሉ የስጋ የሚባሉ አሉ ሰው በመሆኑ ወይም ስጋ በመልበሱ ያ ሁሉ ደርሶበታል አንደኛ መሰደዱ ሰው ለመሆኑ ለሚያጠይቁ ናቸው ዲያቪሎስን ለማሳደድ ክርስቶስ ከሰው ልጆች ልቦና ከሰው ህይወት ለማሳደድ ጉየተ ህፃን ዲያቪሎስ ብሎ ሊቆ እንደነገረ የህፃኑ መሰደድ ዲያብሎስን አሳደደ ብሎ እንደነገረን የክርስቶስ መሰደድ ይህንም ጣዖታትን የግብፅ ጣዖታት በዛ ዘመን ግብፃውያን በጣም በጣዖት አምልኮት የተወሰዱ ስለነበሩ ያንንም ለመመለስ አምላካችን እግዚአብሔር ተሰዷል ዋናውና ትልቁ ዋናውና ትልቁ ግን የነቢያት እንትን ቤት ህግና መጽሐፍ ሊፈጽም አምላካችን እግዚአብሔር የተሰደደበትን ይህልን ለማክበር በስደት ውስጥ ደግሞ እመቤታችን አለችበት እና ስደቱን ስናስብ ጌታ እንዲሰደድ እኛ እንድንድን ለእኛ እንዲሰደድ እንዲሰደድ ምክንያት የሆነችው ታዝሎ ስለሆነ ሰው ነው ብለናል ስጋ ለብሷል ብለናል ህፃን ነው ብለናል ሁለት ዓመቱ ነው ብለናል ዘመን እየተቆጠረት ነው ስለዚህ እናት ያስፈልገዋል ያዝላ ያስፈልገል ይሄን ለመተግበር ጌታ በራስን እንደ ጌትነቱ ቢሆንም እንደ ሰውነቱ ግን እናት ስለሚያስፈልገው ይህን ለመፈፀም ምክንያቷ ደግሞ መቤታችንናት ተመልካቾቻችን እንግዲህ ስለ እመቤታችን ስደት ከየት ተነስታ ወደ የት ሄደች ቁስቋም የሚለው ደግሞ እንዴት መጣ የሚለውን በስደት ስትሄድ መድን ያለም ኢየሱስ ክርስቶስን አዝላ ስትሰደድ ወደ ግብፅ መታለች ወደ ኢትዮጵያ መታለች ወደ ተለያዩ አድባራትና ሀገራት ሂዳ ስትመለስ ያረፈችበት ቦታ እንደሆነ ነው ቁስቋም የሚለውን ጠቆም አድርገውን ያለፉ ተመልካቾቻችን መልክ ሰምተ እንመለሳለን አብራችሁን ቆዩ የምትመለከቱት የሃይማኖት እውቀት ለሁሉም ዘኦርቶዶክስ ሚዲያ ነው መምህር ሁለተኛው ጥያቄ ቁስቋም ማናት ለምን ቁስቋምንስ እናከብራለን የሚለውን ለተመልኮቻቻችን ያስረዱልን ቁስቋም እመቤታችን መቤታችን ተሰዳለች ብለናል የተሰደደችው ከኢየሩሳሌም ወደ ግብፅ ነው እና ግብፅ ደግሞ ካሉ ቦታዎች መካከል አንዱ ደብረ ቁስቋም ቁስቋም የሚባል አካባቢ ቦታ ገዳም ነው እና እመቤታችን ስደቷ ሲያበቃ መመለስ ስትጀምር ያረፈችበት ማለት ምን አይነት ረፍት በስደት ውስጥ ያለ ረፍት መችም የለም ታድር ልትውል ልሰነብት ትችላለ ግን ስጋ ሊያርፍ ይችላል ህሊና ያርፍ ዋናው ደግሞ የህሊና ረፍት ነው ምክንያቱም መቤታችንን በስደቷ ውስጥ ያስጨንቃት የነበረ ጉዳይ አለ አንዱና የመጀመሪያው ልጄን ይገሉብኝ ያለው ሄሮድስ የሚፈልገው የነበረው ህፃናትን አስፈጅቷል በጌታ ምክንያት ያው እንደምናውቀው ሶስት ህፃናት ተርፈዋል አንዱ ዮሐንስ መጥምቅ ነው ናትናኤል ነው አንደኛው ሶስተኛው ና ዋናው ጌታችን አምላካችን የመቤታችን ላይ ኢየሱስ ክርስቶስ ነው እና ጭንቀቷ ልጀን ይገሉብኛል ነው አሁን መላኩ ለዮሴፍ ቀድሞ ህፃኑን የሚፈልገው አለና ሽሽ እንዳለው በኋላ ግን ህፃኑን የሚፈልገው ሙቶ አለና ተመለስ አለው ያ አረጋዊው መላኩን የሚሰማ የሚያደምጥ ሽማግሌ ቅዱስ ዮሴፍ ያን ጊዜ መቤታችንን ይዞ መነሳት ጉዞ ሲጀምር ቁስቋም ላይ አርፏል ይሄ ሞትን የማምለጫ ረፍት ሰላምን የማግኛ የሚገላቸውን አሳዳጃቸውን ያረፉበት ያ ሁሉ አርፎ ሰላምን ያገኙበት ነው ያ ቦታ እና እመቤታችን ስትመለስ መጀመሪያ ጉዟን ለመጀመር ያረፈችበት ቦታ እዛው ግብፅ የሚገኝ ቦታ ነው ገዳም ነው መቤታችን ከጌታ ጋር ያረፍበት ቦታ ነው እና በዚህ ስም ነው ቁስቋን ብለን የምናከብረው ለምን እናከብረዋለን የሚለው አባቶቻችን ሲያስተምሩ ብዙ ጊዜ የምንሰማው አንድ ነገር አለ ሰቢ ቅድሰው ለመካን መካን ቅድሰው ለሰብ የሚሉት ቅዱሳን ሰዎች ቦታን ይቀድሱታል የተቀደሰው ቦታ ደግሞ ቅዱሳን ያሉበት ሰውን ይቀድሳል እና ይሄ ደግሞ የቅዱሳን ሁሉ ቅዱስ ጌታ ያረፈበት ነው ከሰዎች ሁሉ በላይ የሆነችው ንጉሱን ክርስቶስን የወለደችው መቤታችን ያረፈችበት ነው ያውም ደግሞ ሰላም ረፍት የተበሰረበት ስደትን የቅዱሳኑ ስደት የተባረከበት የጣወታት የተደመሰሱበት ጌታ እንደሚመለስ የጌታ መመለስ እንደምናቀው የጌታ ስደት ቀድሞ የአዳመን ስደት ለመመለስ ነው ብለናል እና የሰዎች ሁሉ ስደት እንደሚመለስ ወደ ተሰደድንበት ወደ ጌታችን እንደምንመለስ የተበሰረበት ቦታ ስለሆነ በስም እንጠራዋለን ምን ማለት ነው ለምሳሌ መቤታችንን ልደታ ብለን እናከብራለን ልደታ ማርያም ባህታ ማርያም ከዛ ስድስት ላይ ስድስት ቁስቋ ማርያም እያል እናከብራለን ኪዳነ ምረት መቤታችን ሌሎች የምናከብራቸው የምንጠራቸው ስሞች አሉ ይሄ ጉዳዩ ለእኛ የሚያስፈልግ ጉዳይ ሆኖ የተፈጸመ ጉዳይ አለ ይህ ጉዳይ አንዱ ቅድም እንዳልኩት እኛ ከስደት መመለስ አንዱ የጌታ መሞት መምጣት ወደዚህ ሰው መሆን አንዱ ትልቁ ምክንያት ስለሆነ ያ ስደት ለእኛ የተሰደደው ጌታ መመለሱን የምናስብበት እኛም እንደምንመለሱ ተመልሰን ወደ ገነት በኋላ ለዘላለ በመንግስተ ሰማያት እንደምንኖር ለመጀመሪያ ጌታ ከመሞቱ በፊት 30 በኋላ ይሞታል ጌታ እና ያ ከመምጣቱ በፊት ቀድመን እንደምንመለስ የተበሰረበት ስለሆነ ያን የምናከብርበት ነው እና መጠሪያው ቅድም እንዳልኩት በአታ ብለን እናከብረዋል ማለት መቤታችን ወደ መቅደስ የገባችበት በአል ልደታ ምንለው ልደቷን የተወለደችበት የምናከብረው ነው ኪዳነ ምረት የምንለው ደግሞ ከጌታ እኛ ሰው ልጆች በረከትን ክብርን እንድናገኝ አማላጅነትን ከሷ እንድንቀበል ጌታ የተቀበለችበት ቃል የተቀበለችበት ነው እንደዛ ሁሉ የቦታ ግን ትልቅ ምስራት ማንኛውም ተራ ቦታ ሳይሆን ጌታ ያረፈበት ቤታችን ያረፈችበት ያውም ደግሞ መመለሳችን መጀመሪያ ገና ከሲኦል መመለሳችን የተበሰረበት ስለሆነ ነው ምን ምንድላው አመሰግናለሁ መምር የሚገርም ምስጢር ነው እንግዲህ ሰው አሁን ይህንን እዚህ እንድንወያይበት የፈለግ ነው ሰው ዝም ብሎ ቁስቋም ብቻ ይላል ቁስቋም ግን ማን ነው እንደ ደብረ ታቦር ነው ማለት ነው በቃ ደብረ ታቦር ብለን እንደምናከብረው ደብረ ታቦር የተራራ ስም ነው ቁስቋምም የቦታው ስም ነው ነገር ግን በደብረ ታቦር ጌታ ብርሃነ መለኮቱ ስለገለጠበት ድንቅ ስራ ስለሰራበት እንደሚከበረው ሁሉ ቁስቋምም እንዲሁ ትከበራለች ቦታዎቹ አባቶቻችን ለማስተማር ነው ለማስተማር ነው አንድ ነገር የተተገበረበትን የተፈጸመውን ክንውን ከስም ጋር ቀጽለው እንድንማርበት ታሪኩን እንድንተርክ ነው አሁን ቁስቋም ብለን ስናስብ ምን መዘው ነገር አለ ማለት ነው ልደታ ብለን ስናስብ ደብረታ ወር ብለን ስናስብ ምን የሆነ ነገር አለ ማለት ነው ተመልካቾቻችን እንግዲህ ይህንን እየተከታተላችሁ ትምህርት እንደምታገኙ ላላወቁትም እንደምታሳውቁ እምነታችን ነው ተመልካቾቻችን መልእክት ሰምተን እንመለሳለን አብራችሁን ቆዩ የምትመለከቱት የሃይማኖት እውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው ሌላው ሶስተኛው ስለ ቁስቋም የቤተ ክርስቲያን መጽሐፍት አዋልድ መጽሐፍት የሆኑ ወይም መጽሐፍ ቅዱስ ምን ይላል በመጽሐፍ ቅዱስ ካለም መልካም ወይም አዋልድ መጻሕፍት የቤተ ክርስቲያናችን ብዙ መጽሐፍት አሏትና እነዚያ ሁሉ የተጻፉት እኛን ለማስተማር እኛን ለመገሰጽ ስለሆነ መጽሐፍት እንደው ስለ ቁስቋም የሚሉት ነገር ካለ እሱም ቢነግሩ ብዙ በማይለት ጸጌ ውስጥ የሚጠቀሱ አለው ያንን ሌሊቱኑ እየገቡ ማዳመጥ መስማት ሌሊቱ ሙሉ ያለው ሰቆቃው ድንግል የሚያስተምረው ይሄንን ነው ማይሌ የተጠጊው የሚያስተምረው ይሄን ነው ሊቃውንቱም ከዚህ ከዚህ በዚህ በማይሌ ውስጥ የሚሉት የሚያዜሙት ወረውም ይሄንን ስለሆነ ምንም የለም የምን የለም ሌሊቱ ሁሉ ይሄ ነው ምስጋና ማለት አመሰግናለሁ መምር አዎ እንግዲህ መምር መጋቢ አዲስ ቀሲት ሳሙኤል እንደናገሩን ወይም እያስረዱን እንዳለው ሁሉ ስለ ቁስቋም የማይናገር ማይለት ስጌ ውስጥም የለም ሰቆቃው ድንግልም የለም በሁሉም አለ ቅዱስ ያሬድም ስለ ቁስቋም ቋም ቴዎፍሎስ የተባለው የግብፅ ፓትርያርክ በቁስቋም ቦታ ሂዶ አድሮ እንደውም ይቤ ቴዎፍሎስ ሊቀባጳሳሶ ወይ ወይ ኩስተ ዝምቱ ቤት አይረፈት ነፍሴ ጻማ ዘረከበኒ በፍኖት ብሎ በመንገድ ያገኘውን ችግር ሁሉ የረሳባት እንደሆነ ችሜታችን ያረፈችባትን ቦታ ቅዱስ ያሬድን በድጓ አምጥቶ ገልጦልናልና ና መምህር ተመልካቾቻችን እንግዲህ ይህ ቅኝት የተባለ መራ ግብራችን ነው በዚህ ዕለት እየቱ ነው ስለ ቁስቋም መቤታችን ከስደት ስትመለስ ለመጀመሪያ ጊዜ በግብፅ ውስጥ የምትገኝ ገዳም ናት ያረፈችባት ቦታ ናትና ቁስቋምን ስናከብር እንደው ዝም ብሎ የትመጣ የሌለ ወይም የማይታወቅ ነገር እንዳይመስላችሁና እንድትረዱ በማለት ነው ያቀረብንላችሁ እንደምትጠቀሙበት እምነታችን ነው መምህር እንግዲህ በመጨረሻ የሚያስተላልፉት መልእክት ካለ ስለ ቁስቋም የሚሆን በአሉን ስናከብር ምን ማድረግ እንዳለብን መልክት የሚያስተላልፉት ካለ ዋናው ነገር ቤተክርስቲያናችን ኦርቶዶክሳዊ ተዋህዶ ቤተክርስቲያን አገልግሎቷ በአጠቃላይ በመጽሐፍ ቅዱሳዊ መሰረት እንደሆነ የትኛውም አገልግሎት ድጓውም ጾመ ዚቁም ዝማሪ ዋሲቱም ማይሌ ተጽጌውም ሰዓታቱም ሁሉ መጽሐፍ ቅዱሳዊ መሆኑን እንደው በተወሰነ ከትንቢቱ ከስደቷም ከምኑም አንስተን አንዳንድ ነገር ተናግራል በሰፊው ይህንን ለመረዳት ጥረት ማድረግ ጥሩ ነው ግን ቤተ ክርስቲያንን ከመጽሐፍ ቅዱስ ውጪ እንዳልሆነች መጽሐፍ ቅዱሳዊ እንደሆነች እየተፈጸሙ ያሉትን ኩነቶች በሁሉ በስም በተለያየ መልኩ እየሰጠች እንደምታስተምር እንድንረዳ ነው ሌላው በዚህ ዘመን በተለይ ኢትዮጵያ ችግር ላይ ያለች በዚ ዘመን ነው እንደ ኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ደግሞ እንደ አማኝነታችን ኦርቶዶክስ እንደ መሆናችን መጠን ደግሞ ቤተክርስቲያን መችም ምድር ውስጥ ምድር ላይ ነው ያለችው እቺ በቁስ አካል በእንጨት የተሰራችው እውነት ነው እሳት የማያቃጥላት ማንም የማያፈርሳት ማንም የማይደርስባት በሰማይ መቅደስ እንዳለን እናውቃለን ግን በምድር ያለኖች መቅደስ አለን በምድር ላይ ኢትዮጵያ ውስጥ ስላለን ጦር ባለበት ሁሉ የሚፈርስ ህንፃ የሚፈርስ የሚቃጠል እንጨት ስለሆነ ያለው ብዙ መከራዎች ይኖራሉና ስደት ስለሆነ እያሰብን ያለ ነው ስደት ስናስብ ደግሞ መከራ ስለሆነ በእንደዚህ አይነት ስደት ግን ቀድምን ብለናል ስለ ስደት ስናወራ ስለ ጌታ መሰደር ና ከጌታ መሰደር እና በዚህ ህይወት ውስጥ በጥርጥር በመካድ ተስፋ በመቁረጥ ከእግዚአብሔርና ከቤተ ክርስቲያን መሰደር የለብንም ስደቱን ስናስብ መጽናት መከራውንም ቢሆን መቻል እና በቤተ ክርስቲያን ውስጥ በእምነት በጎ ምግባር በቀናይነት መቤታችንንና ክርስቶስን በማሰብ መኖርና መታገስ እንዳለብን ለማሰብ ነው ሁላችንንም በንስሐ ወደ ቤተ ክርስቲያን በመልካም ምግባርና በሃይማኖት በቤተክርስቲያን ውስጥ እንኖር ፍቀድልን አመሰግናለሁ መምር አመሰግናለሁ እንግዲህ ተመልካቾቻችን በዚህ በቅኝት ግብራችን ስለ ቁስ ቋም ከመጋቢ አዲስ ቀሲ ሳሙኤል ጋር ስንወያይ ቆይተናል ከዚህ ውይይት ደግሞ እናንተ እንደተማራችሁበት እንዳተረፋችሁበት ጥሩ የሆነ እውቀት እንደገበያችሁበት እምነታችን ነው በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን ሰላም ሰንብቱ ውድ የኦርቶዶክስ ተዋህዶ ልጆች ቅዱስ ያዕቆብ እንዳለው ስራ የሌለው እምነት የሞተ ነው ይላል ስለዚህም እምነት በስራ ይገለጻልና ከሃይማኖት እውቀት ማስፋፊያ ማህበር ጋር አብረውን ይስሩ አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1425 1669 በአቢሲኒያ ባንክ 73 74